አዲስ አበባን እንደሚሰሙት ዜናዎች ሰርክ ማተም ረጋጭ የነበረው የኢትዮጵያ ፓርላማ የእንቅልፍ ወራቱን እንደጨረሰ ዘንዶ እየባነነ ነው። ከቁጣንቁጥ መንግስታዊ ዕለታዊ ጉዳዮች በተሻለ መሠረታዊ ሕዝባዊ አጀንዳዎች እያነሳ ነው። የእኛ ሕዝብ ተፈናቅሏል። የተፈናቀሉ ሰዎች ልጆች በረሃብ እየተቸገሩ፣ ሌሎች ደግሞ እየሞቱ ስለሆነ የተረጋጋ አእምሮ ሲኖር ማየት አለብን አሉ አንድ የፓርላማው የኦህዴድ እንደራሴ ለቢቢሲ አማርኛ። እንደራሴው አረጋ ሱፋ ይህ አጀንዳ ሊቆይ ይችላል ማለታቸው ነው። በሌላ አነጋገር ኦህዴድ የኦሮሞ ህዝቦች ዲሞክራሲያዊ ድርጅት ገዢውን ፓርቲ ከመሠረቱ አራት ህብረ ብሔራት ፓርቲዎች ወይም ድርጅቶች መካከል አንዱና በፓርላማ ውክልና አብላጫ መቀመጫ ያለው ነው። በአሁኑ ሰዓት በምስራቅ ኢትዮጵያ ከድንበር ጋር በተያያዘም በሶማሌና በኦሮሞ ክልሎች መካከል በተካሄደው ግጭት ምክንያት ከግማሽ ሚሊዮን በላይ የኦሮሞ ተወላጅ ኢትዮጵያውያን ከሶማሌ ክልል ተባረው ሀብት ንብረታቸውን አጥተው ቀያቸውን ጥለው በአሳዛኝ ሁኔታ የዕለት ጉርስ ተረጂ ሆነው በተለያዩ የኦሮሚያ ክልል ከተሞች ካምፖች ውስጥ ይገኛሉ። ዛሬ በተወካዮች ምክር ቤት የሕግና የከተሞች ልማት ጉዳይ ቋሚ ኮሚቴ ኦሮሚያ በአዲስ አበባ ላይ ሊኖረው በሚገባው ልዩ ጥቅም ላይ ለመምከር ፓርላማውን ለስብሰባ ጠርቶ ነበረ። ዛሬ በተወካዮች ምክር ቤት የሕግና የከተሞች ልማት ጉዳይ ቋሚ ኮሚቴ ኦሮሚያ በአዲስ አበባ ላይ ሊኖረው በሚገባው ልዩ ጥቅም ላይ ለመምከር ፓርላማውን ለስብሰባው ጠርቶ ነበረ። ቢቢሲ እንዳለው በፓርላማው የኦሮሚያ እንደራሴዎችና ሌሎች በስብሰባ ላይ የተገኙት ጉዳይ ይመለከታቸዋል የሚሉ ወገኖች ባስነሱት ተቃውሞ ተሰርዟል። በሀገራችን ሁነኛ ጉዳዮች ላይ ተከታታይነት ያለው መረጃ የሚሰጥ ጥሩ ምንጭ በመሆን በአማራጭነት ላይ የሚገኘው ቢቢሲ አማርኛ እንደራሴውን ጠቅሶ እንደዘገበው ተሳታፊዎች በሙሉ በአንድ ሀሳብ ስለተቃወሙ ስብሰባውን የጠራው ኮሚቴ ምክክርን ለሌላ ጊዜ እንዲያስተላልፍ ተገድዷል። አስገራሚው ነገር የኦሮሚያ ብሔራዊ ክልላዊ መንግስት ለዚህ ስብሰባ አንድም ተወካይ አለመላክ ነበረ። ዛሬ ኦሮሚያ በአዲስ አበባ ላይ ስላለው ልዩ ጥቅም ይወያይ ዘንድ የተጠራው ስብሰባ የለም፣ ይቆየን፣ ይደርሳል እንዲባል ሌላው ምክንያት ቢቢሲ አማርኛ እንደዘገበው በጨለንቆ በመከላከያ ሰራዊት ስለተገደሉ ንጹሐን ዜጎችና በአገሪቱ ውስጥ እየታየ ባለው የሰላም ችግር ዙሪያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቀርበው ማብራሪያ እንዲሰጡ ከተጠየቁ በኋላ ምክር ቤቱ በስራ ላይ አልነበረምና ነው። በነገራችን ላይ እስካሁን ድረስ ጠቅላይ ሚኒስትሩ ቀርበው ማብራሪያ አልሰጡም። በህገ መንግስቱ መሰረት በወር አንዴ የፓርላማ እንደራሴዎች አንገብጋቢ በመሰላቸው ጉዳይ ላይ ጠቅላይ ሚኒስትሩን ጠርተው ማብራሪያ የመጠየቅ መብት አላቸው። በዚህ የተነሳ የምክክር ጥሪውን እንደ ማንኛውም ህዝብ ከመገናኛ ብዙሃን እንደሰሙ ይናገራሉ። ምክክሩ እንዲቀር ያደረጉት ሁለት ዋና ዋና ጉዳዮች ናቸው የሚሉት ደግሞ ሌላኛው የምክር ቤቱ አባል አቶ አንደርሰን መገርሳ ናቸው ይላል ቢቢሲ። ህዝቡ ቀድሞ በጉዳዩ ላይ ሳይመክር መቅረቱና በአሁኑ ወቅት ከዚህ የበለጠ አጣዳፊ ልንወያይባቸው የሚገቡን ጉዳዮች መኖራቸው ነው ብለዋል። ቢቢሲ እንደሚነግረን ስብሰባውን የጠራው ኮሚቴ ከዚህ የበለጠ አጣዳፊ ልንወያይባቸው የሚገቡ ጉዳዮች አሉ በሚል ለቀረበ ተግዳሮት ከዚህ ምክክር በኋላም እኮ ህዝቡን ለማወያየት የሚከለከል ነገር የለም በሚል የአዲስ አበባን ልዩ ጥቅም ጉዳይ የፓርላማው የዕለቱ አጀንዳ እንዲሆን ታግሎ ነበረ። ቢቢሲ ይህን ዘገባውን የቋጨው የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አዲሱ አረጋ ስለ ጉዳዩ በፌስቡክ ገጻቸው ባሰፈሩት መልእክት ነበረ። በአሁኑ ወቅት አሉ አቶ አዲሱ፣ በአሁኑ ወቅት የአዲስ አበባ ልዩ ጥቅም ጉዳይ ለክልሉ መንግስት ቅድሚያ የሚሰጠው ነገር አይደለም። አድማጮች፣ ይህንኑ ዜና ደግሞ እጅግ ተደማጭነት ያለው ከአዲስ አበባ የሚሰራጨው ሸገር ኤፍኤም 102.1 ሬዲዮ ደግሞ እንደሚከተለው ዘግቦታል። የህዝብ እንደራሴዎች ምክር ቤት የኦሮሚያ ክልል በአዲስ አበባ ላይ ያለውን ልዩ ጥቅም ለመወሰን የወጣ አዋጅ ላይ ዛሬ ጠርቶት የነበረው የህዝብ ውይይት ተሰረዘ ይላል። በስብሰባ አዳራሹ በርከት ያለ ህዝብ ቢገኝም ተሰብሳቢዎቹ የሀገሪቱ ወቅታዊ ሁኔታ አሳሳቢ በሆነበት በዚህ ወቅት ስለ አዋጁ አንወያይም በማለታቸው ውይይቱ ሳይካሄድ ቀርቷል።
አዋጁ ከፌዴሬሽን ወደ ህዝብ ተወካዮች ምክር ቤት ሲላክ የኦሮሚያ ክልልና የአዲስ አበባ ከተማ ህዝብ ውይይት እንደሚያደርጉበት በመገናኛ ብዙሃን ተነግሮ ነበር ይላል ቸገር። ይህ በተግባር አልሆነም ያሉት ተወያዮቹ ሰፊው ህዝብ ሳይወያይበት በፓርላማ አዳራሽ ብቻ ለተገኘ ህዝብ ቀርቦ ውይይት ተደርጎበታል ማለት አይቻልም ብለዋል። አሁን ባለው ወቅታዊ ሁኔታ በግጭቱ ምክንያት ከስድስት መቶ ሺህ በላይ ህዝብ በመጠለያ ውስጥ ይኖራል ያሉት ተወያዮቹ ለአመታት የቆየው ይህ አዋጅ ለወራት ቢራዘም ምን ችግር አለው? ለምንስ አስቸኳይ ሆነ ሲሉ ጠይቀዋል። ውይይቱ ይካሄድ አይካሄድ በሚለው ላይ ውሳኔ ላይ ሳይደረስ ከረፋዱ 4:17 ላይ ለሻይ እረፍት ወጥተዋል ይላል ሸገር። ከ15 ደቂቃ የሻይ እረፍት በኋላ የተመለሱትን ተወያዮች በውይይቱ ላይ የተገኙት የፓርላማው አባል አቶ አባዱላ ገመዳ ከመቀመጫቸው ተነስተው ፊታቸውን ወደ እነሱ በማዞር ዘለግ ላለ ጊዜ አነጋግረዋቸው ነበር ይላል። ውይይቱ እንዲቀጥልም ሊያግባቧቸው ሞክረዋል ሸገር እንደዘገበው። ይሁንና ተወያዮቹ ሌላ አንገብጋቢ ችግር እያለና ህዝቡ ሳይወያይበት በፓርላማ ህዝባዊ ውይይት ሊደረግ አይገባም በሚል ሀሳባቸው ጸንተውም 4:50-5:10 ላይ ስብሰባው ተበትኗል፣ ተለዋጭ ቀጠሮም አልተያዘም ብለዋል። ይህ አዋዜ ነው። በምሽት ሌላ ዜናችን እንገናኛለን። ህወሓት በዶክተር አብይ አህመድ ጉዳይ ለሁለት ተከፈለ ተባለ። የመረጃና ደህንነቱ መምሪያ ኃላፊ አቶ ጌታቸው አሰፋ በኦህዴድ አመራሮች ላይ እርምጃ ለመውሰድ የሚያደርገውን ክትትል በመቃወም የህወሓት ከፍተኛ አመራርና አንዳንድ ከፍተኛ መኮንኖች ለሁለት መከፈላቸው መረጃዎች እየወጡ መሆናቸው ታወቀ። በአቶ ለማ መገርሳ የሚመራው የኦሮሚያ ክልል የህወሓት ጦር በክልሉ ከፍተኛ የሆነ የሰዎች መፈናቀልና ግድያ እንደፈጸመ የሚታወቅ ነው። የክልሉ ከፍተኛ አመራሮችም በህወሓት የመረጃና ደህንነት ኃላፊ በአቶ ጌታቸው አሰፋ ክትትል እየተደረገባቸው እንደሆነ መዘገባችንም ይታወሳል። በዚህም ምክንያት የመረጃና ደህንነት መስሪያ ቤት በዶክተር አብይ ላይ የሚያደርገውን ክትትል አንዳንድ የህወሓት የመከላከያ ከፍተኛ አባላቶችና ከፍተኛ አመራሮች እንዳልወደዱትና ድርጊቱን መቃወማቸውን እንደገለጹ ለማወቅ ተችሏል። የመረጃና ደህንነት መምሪያ መስሪያ ቤት በዶክተር አብይ ላይ ከፍተኛ ስጋትና ፍርሃቻ እንዳለው በተደጋጋሚ የገለጸ ሲሆን በኦሮሚያ ክልል የሚካሄደው ህዝባዊ አመጽ ከበስተጀርባው የግለሰቡ እጅ እንዳለበት ሲገልጽ መቆየቱ የሚታወስ ነው። ኢህአዴግ ህወሓት ከዶክተር አብይ ይልቅ አቶ ለማ መገርሳን የሚደግፍ መሆኑን እና ዶክተሩ በኦሮሚያ ውስጥ ያላቸውን ተሰሚነት ለማሳነስ እየሰራ እንደሆነ የሚወጡ መረጃዎች ያሳያሉ። በመከላከያ ውስጥ ባሉት አንዳንድ መኮንኖችና በህወሓት ውስጥ ባሉት አንዳንድ ባለስልጣናት ከዚህ በተቃራኒ በመቆም ዶክተር አብይ አሁን በኦሮሚያ እየተካሄደ ላለው ችግር መፍትሄ ያመጣሉ ብለው የሚያምኑ እንዳሉና በመከላከያ ውስጥ ድጋፍ እንዳላቸው ከሚወጡት መረጃዎች ለማወቅ ተችሏል። በዚህ ምክንያት የመረጃና የደህንነት መምሪያ መስሪያ ቤት ኃላፊው አቶ ጌታቸው አሰፋ በድርጅታቸው ኦህዴድ ላይም ሆነ በዶክተር አብይ ላይ ለረጅም ጊዜ እርምጃ ለመውሰድ ጥረት ያደረገ ቢሆንም እርምጃውን ለመውሰድ የተቸገረ መስሎ ታይቷል። አንዳንድ ጉዳዩን በቅርበት የሚከታተሉ እንደሚሉት ከሆነ ምናልባት በአገዛዙ የሚታየው የመከፋፈል ጨዋታ በኦህዴድ ውስጥ ልዩነትን ፈጥሮ ለመከፋፈል የሚያመቸውን ለማድረግ ሴራ እየሸረበ እንደሆነ በመገንዘብ የኦህዴድ አመራርም ሆነ ህዝብ ሁኔታውን በንቃት ሊከታተሉት ይገባል ሲሉ አስተያየታቸውን ሰጥተው አዲስ አበባ ውስጥ ህዝባዊ ተቃውሞ ሊቀሰቀስ ይችላል ከሚል ስጋት መንግስት ከተለያዩ መስሪያ ቤት ሰራተኞች ጋር ስብሰባ አካሄደ። በተለያዩ የአገሪቱ ክፍሎች በመካሄድ ላይ ያለው ህዝባዊ ተቃውሞ ወደ አዲስ አበባ ከተማ ይዛመታል በሚል ፍርሃት ህወሓት በመላው አዲስ አበባ የሚገኙ የፌዴራልና የወረዳ መንግስት ሰራተኞችን ሰብስቦ አርብ ታህሳስ 6 ቀን 2010 ዓመተ ምህረት አነጋገረ። በወቅታዊ ሁኔታ ላይ ለመነጋገር ተብሎ በየተቋሞቹ በተደረገው በዚህ ስብሰባ ላይ ጸረ ሰላም ኃይሎች የከተማውን ህዝብ ለተቃውሞ ለማስነሳት እየተንቀሳቀሱ ስለሆነ የመንግስት ሰራተኞች ተቃውሞውን እንዳትቀላቀሉ በማለት ተማጽኖ ትዕዛዝ የተቀላቀለበት መልእክት አስተላልፏል።
ሊነሳ ይችላል ተብሎ የተሰጋው ህዝባዊ ተቃውሞ ትኩረት ያደረገው አንደኛ ከፍተኛ የትምህርት ተቋማትን፣ ሁለተኛ የኢንዱስትሪ መንደሮችን፣ ሶስት የግንባታ ቦታዎችን፣ አራት የትራንስፖርት ዘርፍ ሾፌሮች፣ ረዳቶች፣ ተራ አስከባሪዎችን፣ ባለንብረቶችን፣ አምስት የኳስ ጨዋታ ቦታዎችን፣ ስድስት ህገወጥ ሰፋሪ ያለበት አካባቢን፣ ሰባት የጎዳና ተዳዳሪዎችን፣ ስምንት የቴክኒክና ሙያ እንዲሁም የመሰናዶ ትምህርት ቤቶችን እንደሆኑ የገለጹት ከህወሓት የተላኩት የስብሰባ መሪዎች እነዚህ ተቋሞች ውስጥ እኛም ጸረ ሰላም ኃይሎችን እንሰራበታለን በማለት እነማን እንደሆናችሁ እናውቃችኋለን የሚመስል እድምታ ያለበት ማስፈራሪያ መናገራቸው ታውቋል። የመንግስት ሰራተኛው አዲስ አበባ ውስጥ ሊነሳ ይችላል በተባለው ተቃውሞ እንዳይሳተፍ ለማግባባት መንግስት ሰራተኛው ትልቁ የመንግስት አካል ነው፣ ስለሆነም ራሱን ከአፍራሽ ኃይሎች መጠበቅ አለበት። ዛሬ ያለንበት ሁኔታ በጋለ ብረት ምጣድ ላይ እንደመጣድ ነው። ይህ እሳት አዲስ አበባ ከደረሰ በሰላም ከመስሪያ ቤት ወጥቶ ወደ ቤት መግባት እንኳ ይቸግራል። አሁን ያለው የሀገሪቱ ችግር የብሔር ግጭት መልክ እየያዘ ነው እና ራሳችንን እንጠብቅ የሚሉ ተጨማሪ አረፍተ ነገሮችን መጠቀማቸውን ምንጮች ገልጸዋል። በተለያዩ ቦታዎች የተሰበሰቡ የመንግስት ሰራተኞች የተማከሩ ይመስል በየቦታው የምንሰማው ተቃውሞ ምንጩ ለሩብ ምዕተ ዓመት ስልጣን ተቆጣጥራችሁ የፈጠራችሁ ችግሮች ድምር ውጤት ነው። ህዝብ በሰላማዊ መንገድ የሚጠየቀውን ጥያቄ በተገቢው መንገድ ከመመለስ ይልቅ ባላችሁ የመሳሪያና የጦር ኃይል የበላይነት ጥያቄውን መጨፍለቅና በህዝብ መካከል ክፍፍል መፍጠር ነው ስራችሁ የሆነው። ህዝብ እያለ ያለው ዛሬም ትላንትም የሀገሪቱ ችግር አገዛዙ ነው። በየትም ቦታ ተነሳ በምትሉት የብሔር ግጭት በስተጀርባ ማን እንዳለ ህዝቡ ጠንቅቆ ያውቃል እና ሞኛችሁን ፈልጉ። በአገዛዙ ውስጥ በፖለቲካ ምክንያት የሞቱትን ዜጎች መረጃ የሚይዝ ቢኖር ምን ያህል ህዝብ መጨፍጨፉን ታውቁት ነበር። ዛሬ አገዛዙ ሊወድቅ ጥቂት ሲቀረው ምን አድርጉ ነው የምትሉን? እኛ ለዘመናት አብረን የኖርን ነን። ታሪካችንም ይኸው ነው። እኛም አንከፋፈልም። ይልቁንስ እየተባላችሁት ያለው ስልጣን ለህዝብ አስረክቡ ነው እና የአገራችን ሰላም የሚያሳስባችሁ ከሆነ በሰለጠነ መንገድ ስልጣን ለማስረከብ ፈቃደኛ ሁኑ። አለዚያ እኛን በማባበል ችግራችንን ልትፈቱ አትችሉም እንዳሏቸው ለማረጋገጥ ተችሏል። ለአወያይነት በየመስሪያ ቤቱ የተላኩት የወያኔ ካድሬዎችም በተሰብሳቢዎች ድፍረትና ግልጽነት ተገደው የምታነሱት ችግሮች ሁሉ ትክክል ናቸው፣ እንደ መንግስት በስብሰናል ብለን ተቀብለናል፣ ያነሳችሁት ጥያቄም ትክክል ነው በማለት ለማረጋጋትና ቀልብ ለመሳብ ሞክረው ያለ ውጤት ወደ የመጡበት መመለሳቸው ታውቋል። ህወሓት አዲስ አበባ ውስጥ ከመንግስት ሰራተኞች ጋር ያደረገውን አይነት ተመሳሳይ ስብሰባ ከግልና ከድርጅት የንግድ ድርጅቶች፣ ፋብሪካ ሰራተኞች፣ የወጣትና ሴት ማህበራት፣ በየክፍለ ከተማው ከሚገኙ የኢህአዴግ አባላት ጋር አካሂዶ ተመሳሳይ ይዘት ያላቸውን መልእክቶች እንዳስተላለፈና ማስጠንቀቂያ እንደሰጠ ተገልጿል። ከዚህም በተጨማሪ በተለያዩ ትምህርት ቤቶች ከሚማሩ ተማሪዎች ወላጆችም ጋር ስብሰባ አድርጎ ልጆቻቸው ለተቃውሞ ሰልፍ እንዳይወጡ እንዲያግባቧቸው፣ ካልሆነም እርምጃ እንደሚወሰድባቸው አስጠንቅቋል። በተያያዘ ዜና የአዲስ አበባ ፖሊስ ህዝባዊ ተቃውሞ ከተነሳ ከህዝቡ ጋር ሊወግን ይችላል በሚል ፍራቻ የህወሓት አባል የሆኑና በፌዴራል ፖሊስ ውስጥ የሚያገለግሉ የሰራዊቱ አባላት በአዲስ አበባ ፖሊሶች ላይ ክትትል እንዲያደርጉ መታዘዛቸውን ከውስጥ ምንጮች ለመረዳት ተችሏል። ከቅርብ ጊዜ ወዲህ በጌታቸው አሰፋ የሚመራው የደህንነት ዋና መስሪያ ቤት ፌዴራል ፖሊስን ለማጠናከር በሚል በአጋዚና ልዩ ኃይሎች ጠቅላይ መምሪያ ስር ከሚገኘው የአጋዚ ኮማንዶ አንድ ሬጅመንት ሰራዊት ወደ ፌዴራል ፖሊስ እንዲዛወር እንዳደረገ ታውቋል። በሀገሪቱ ውስጥ በተለያዩ ቦታዎች በመካሄድ ላይ ያለውን ህዝባዊ ተቃውሞዎች ለማክሸፍ አሁን ባለው የፌዴራልና የክልል ፖሊሶች ላይ እምነት በማጣቱ ከመከላከያና ከአጋዚ የሰራዊቱን አባላት ወደ ፖሊስ ለማምጣት የሚችለውን ሁሉ በማድረግ ላይ እንደሚገኝ የሚያመለክት
የተመለከተው መረጃ የደህንነት መስሪያ ቤት ወደ ፖሊስ እንዲዛወሩለት ከጠየቀው 5 ሬጅመንት ሰራዊት ውስጥ ሳሞራ የኑስ 1 ሬጅመንት የአጋዚ ኮማንዶ ሰራዊት ብቻ እንዲዛወሩ እንደፈቀደ አረጋግጧል። ወደ ፌደራል ፖሊስ እንዲዛወሩ የተደረገው የአጋዚ ኮማንዶ በአሁን ሰዓት አዋሳ ቶጋ በሚገኘው የአጋዚ ኮማንዶና ልዩ ኃይሎች ጠቅላይ መምሪያ ካምፕ ውስጥ ልዩ ስልጠና እየወሰዱ እንደሆነ የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ለሜታቦ ቢራ ፋብሪካ ሰራተኛ የሚያቀርቡ ኤጀንሲዎችን ፍቃድ መሰረዙን ገለጸ። በኤጀንሲዎቹ ቦታ ወጣቶችን በጥቃቅንና አነስተኛ ማህበራት እንደሚያደራጅም ገልጿል። አዳነ ሰፋ የአብርሃም ብሩን ዘገባ እንደሚከተለው አዘጋጅቷል። ስብሃቱና ልጆቹ እንዲሁም ኒው ጄኔሬሽን የተባሉ ኤጀንሲዎች በሰበታ ከተማ በሚገኘው ሜታቦ ቢራ ፋብሪካ ሰራተኞችን ከፋብሪካው ዘንድ የሚያቀራርቡ ናቸው። በአጠቃላይ ከ500 በላይ ሰራተኞችን የሚያስተዳድሩት ሁለቱ ኤጀንሲዎች በሰራተኞች መብትና ጥቅም ላይ ከፍተኛ ቅሬታ ሲያስተናግዱ ቆይተዋል። በጥበቃ ስራ ላይ የተሰማሩ የስብሃቱና ልጆቹ ኤጀንሲ ሰራተኞች በኤጀንሲውና በሜታቦ ቢራ ፋብሪካ እንዲሁም በሰራተኛውና በኤጀንሲው መካከል የተደረገው ስምምነት ምን እንደሆነ በቅጡ አናውቀውም ባይ ናቸው። ሰራተኞቹ ለራሳቸውና ለኤጀንሲው የሚገባው ምን ያህል እንደሆነም ግንዛቤው የለንም ይላሉ። የዛሬ 4 ዓመት በ1000 ብር ቀጥረውኝ ከ3 ዓመት በኋላ 100 ብር ብቻ ነው በደሞዜ ላይ የጨመሩልኝ። ምን አይነት ስምምነት እንደተካሄደ አላውቅም። የኤጀንሲው ሕግና ደንብ ተግባራዊ እየሆነ አይደለም። ኤጀንሲው ሰራተኛ አገናኝ ይሁን ምን ይሁን የምናውቀው ነገር የለም። የስብሃቱና ልጆቹ የፖለቲካ ጥያቄ የለን። ጥያቃችን በአግባቡ ደሞዝ ይከፈላል። በአግባቡ የሚመጣልን ነገር ነው የምንጠይቀው እንጂ ከዛ ውጭ ምንም ሌላ እንትን የለንም። አሁን ለምሳሌ ደሞዛችን 1100 ብር ነው እየተከፈለን። ተቆራርጠን አሁን ድርጅቱና ስብሃቱና ልጆቹ በምን አይነት መንገድ እንደተዋዋሉ አናውቅም። ከድርጅቱ ጋር ማለት ነው። ግን ለእኛ የሚከፈለን ስንት ነው? 1100 ብር ነው የሚከፈለን። የገንዘብ መጠን ከልፋታችን ጋር አይጣጣምም። የልፋታችንን ውጤት እያገኘን አይደለም። ከዚህም ሌላ የስራ ቦታ፣ የደህንነት መሳሪያዎች በወቅቱ እያገኘን አይደለም ይላሉ ሰራተኞቹ። ሴፍቲንኬን ነው ገነማ ከወጤ ሰዓት ይወደ ከምቡቀው የሚሰጠን ሴፍቲ ጠዋት አድርገከው ከሰዓት በኋላ የሚነቀል ነው። በአጭሩ ጥራት የለውም ማለት ነው። የአቅርቦት ችግርም አለ። በተመሳሳይ በኒው ጄኔሬሽን ኤጀንሲ ስር የሚገኙ ሰራተኞችም ተመሳሳይ ችግር እንዳለባቸው ነው የሚናገሩት። ምርገወጅ ወልቀበቴ ከሰራተኛው መብት ጋር ተያይዞ ከዚህን ቀደም የፈለጉትን ሰራተኛ በፈለጉት ሰዓት ያባርራሉ። የቅጥር ስራውም በትውውቅ የሚሆንበት ጊዜም አለ። ዋን ኦርሻ ፋብሪክ ቸራ ዱፉጉንዱ አስኬቸሲ የምንሰራበት ቦታ አመቺ አይደለም። ከፋብሪካው የሚወጣው ተረፈ ምርቶች በዚህ ወንዝ ውስጥ ነው የሚገቡት። ኬሚካሉም በጤናችን ላይ ጉዳት አድርሶብን ወደ ጤና ተቋማት ለመሄድ ጻፉልን ብለን ብንጠይቅም ሻይሉንም የመብታችን ጥያቄ ስናገር ትባረራላችሁ የሚል የማስፈራሪያና ዛቻ ነው የሚመጣብን። ሰራተኞቹ ከሚደርስባቸው በደልና እንግልት ጋር ተያይዞ ስራ ያቆሙ እንዳሉም ነው ያገኘነው መረጃ የሚያመለክተው። ይህንን የሰራተኞቹን ችግር የተገነዘበው የሰበታ ከተማ ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ጉዳዩን የሚያጣራ ኮሚቴ አቋቁሞ ኤጀንሲዎቹ የሰራተኛን መብትና ደንብ አዋጅ ጥሰው እየሰሩ መሆናቸውን አረጋግጧል። በመሆኑም ከድርጊታቸው እንዲቆጠቡ የማስጠንቀቂያ ደብዳቤ መጻፉን የሰበታ ከተማ ሰራተኛና ማህበራዊ ጉዳይ ጽህፈት ቤት ባለሙያ አቶ ግርማ ቦንሳ ይናገራሉ። ከኔነከ ቡቆና ሆጋ ሮ ድኩቢ ሰራተኛው በስራ ወቅት ጉዳት ሲደርስበት የሚከፈለውን ካሳ እየከፈሉ እንዳልሆነ ተረጋግጧል። ሁለቱም ኤጀንሲዎች የሰራተኞች ፔሮል ስንጠይቃቸው ፊንፊኔ ነው ያለው ነው የሚሉት። ሊያሳዩንም ፍቃደኛ አልሆኑም። በህጉ መሰረት ግን የሰራተኞች ፔሮል ሰራተኛው በሚሰራበት ቦታ ነው መቀመጥ ያለበት። የኦሮሚያ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ፈቲያ መሐመድ ኤጀንሲዎቹ በሰራተኞቹ ላይ በፈጸሙት በደል ፈቃዳቸው መሰረዙን ለኦቢኤን ገልጸዋል። ቶኮፋ ኤጀንሲ ሱን ኡላጋ ሴሪ ኤጀንሲ ጉቱ ቀቡተከንጉን በመጀመሪያ ደረጃ ኤጀንሲው አንድ ኤጀንሲ ማሟላት ያለበትን ሁኔታዎች አላሟላም። ስራቸውን የሚከውኑበት ጽህፈት ቤት የላቸውም። ለምሳሌ ሰራተኛው ከኤጀንሲው ጋር መምከር ከፈለገ፣ ስራ መልቀቅ ከፈለገና የተለያዩ ጉዳዮችን ካሉበት ለኤጀንሲው ጽህፈት ቤት ሄዶ መናገር አለበት። ነገር ግን ጽህፈት ቤታቸው ያለው ፊንፊኔ ነው። በተለያዩ ጊዜያት ማስጠንቀቂያዎችን ሰጥተናቸዋል። ማስጠንቀቂያውን ተከትሎ ከስህተታቸው ለመታረም ፍላጎት ስለሌላቸው ፈቃዳቸው ሊሰረዝ ችሏል። ስራ አጥ የሆኑ ወጣቶች በጥቃቅንና አነስተኛ ኢንተርፕራይዝ ተደራጅተው በኤጀንሲዎቹ ስራ ላይ እንዲሰማሩ መደረጉንም ወይዘሮ ፈቲያ ተናግረዋል። ጆሌን ሆጂ ደበን
ጉርማአኒ ስራ አጥተው ተደራጅተው በኤጀንሲው ስራ ላይ እንዲሰማሩ ውሳኔ አስተላልፈናል። ውሳኔው የቢሮ ኃላፊዋ የሰበታ ከተማ ከንቲባና ጉዳዩ የሚመለከታቸው አካላት እንዲሁም የሜታ ቢራ ፋብሪካ ተወካዮች በተገኙበት ነው በሰበታ ከተማ የተወሰነው። የሜታ ቢራ ፋብሪካ የህዝብ ግንኙነት ዳይሬክተር አቶ ያየህ ይራድ አባቱ ኩባንያቸው የተላለፈውን ውሳኔ እንደሚያከብር ለኦቢኤን ገልጸዋል። ካሁን በኋላ ኤጀንሲዎቹ እኛ ጋር መስራት እንደማይችሉ የተወሰነ ስለሆነ ይህንኑ ውሳኔ እንድናስፈጽም ነግረውናል። በዚህ ነው ስብሰባ ያለው።